ሰላም ጤና ይስጥልን የተወደዳችሁ የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን እናካፍላችሁ መተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ አካተናል። እናንተም ሐሳብ አስተያየታችሁን ኮሜንት ቦክስ ላይ ያሳፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬው ፕሮግራማችን በርካታ ሐሳቦችን እናነሳለን። ዛሬ በተወዳጆቹ የአውሮፓ ታላላቅ ሊጎች የሚደረጉ ጨዋታዎች አሉ። የነዚህን የጨዋታ ጠቆማዎችን ገልጽላችኋለን። ሌሎች የተሰሙ የዝውውር ዜናዎችም አሉ። ከዛ በተጨማሪም አዳዲስ ስፖርታዊ መረጃዎችንም የተለያዩ ክለቦች እየገባን ማንቸስተር ዩናይትድ፣ አርሰናል፣ ቼልሲ፣ ሊቨርፑል እንዲሁም የአውሮፓ ታላላቅ ክለቦችን እየተመለከትን መረጃዎችን እናደርሳችኋለን። ብቻ እናንተ እስከ ፕሮግራማችን ፍጻሜም አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። ዛሬ በተወዳጁ የእንግሊዝ ፕሪምየር ሊግ ከሚደረጉ ጨዋታዎች መካከል አርሰናልና ብሬንትፎርድ የሚያደርጉት ጨዋታ ይጠበቃል። ከዛ በተጨማሪ ዌስትሃምና ቼልሲም ዛሬ ጨዋታቸውን ያደርጋሉ። የቡድኖቻችሁን ግምትም ልታስቀምጡልን ትችላላችሁም። ማን ማንን ያሸንፋል? ግምታችሁን ኮሜንት ቦክስ ላይ አጋሩን። የዛሬውን ፕሮግራማችንን ዛሬ በሚደረጉ ጨዋታዎች ጥቆማ እንጀምራለን። በተወዳጁ የእንግሊዝ ፕሪምየር ሊግ ዛሬ በርከት ያሉ ጨዋታዎች ይደረጋሉ። ቀን 9:30 ነው ጨዋታዎቹ የሚጀምሩት። በዚህም ዌስትሃም ዩናይትድ በሜዳው ቼልሲን የሚያስተናግድበት ጨዋታ የሚደረግ ይሆናል ቀን 9:30 ላይ። ከዛ በተጨማሪ ምሽት 12 ሰዓት ላይ አርሰናል በሜዳው ኤምሬትስ ስቴዲየም ብሬንትፎርድን ያስተናግዳል። ክሪስታል ፓላስ በሜዳው ሴልኸርስት ፓርክ ከብራይተን ኤንድ ሆቭ አልቢየን፣ ፉልሃም በክራቨን ኮቴጅ ከኖቲንግሃም ፎረስት፣ ሌስተር ሲቲ በኪንግ ፓወር ስቴዲየም ከቶትናም ሆትስፐርስ፣ ሳውዝሃምተን በሴንት ሜሪ ከወልቨስ እንዲሁም በርንማውስ ከኒውካስል ጋር ዛሬ የሚደረጉ ጨዋታዎች ናቸው። የአርሰናልና የብሬንትፎርድ ጨዋታ ምሽት 12 ሰዓት ላይ የሚደረግ ጨዋታ ነው። በፍሬንች ሊግ ዋንም ዛሬ ሁለት ጨዋታዎች ይደረጋሉ። ሞናኮ ከፓሪስ ሳን ዠርማ ምሽት 1 ሰዓት ላይ ጨዋታቸውን የሚያደርግ ይሆናል። ምሽት 5 ሰዓት ላይ ደግሞ ክሌሞንት ከማርሴ ጋር ጨዋታቸውን ያደርጋሉ። በጀርመን ቡንደስሊጋ ባየር ሚኒክ በሜዳው አሊያንዝ አሬና ስቴዲየም ከቦቻም ጋር ቀን 11:30 ላይ ጨዋታውን ያደርጋል። ፍራይበርግ ከስቱትጋርት፣ ሜንስ ከኦግስቡርግ፣ ሆፌንሃይም ከባየር ሌቨርኩሰን እና ቨርደር ብሬመን ከቦሪሲያ ዶርትሙንድ ጋር የሚያደርጓቸው ጨዋታዎች በተመሳሳይ 11:30 የሚደረጉ ጨዋታዎች ናቸው። ምሽት 2:30 ላይ ደግሞ ተጠባቂው ጨዋታ ይደረጋል። አረቢ ላብዜሽ እና ኡኒየን በርሊን ዛሬ ጨዋታቸውን ያደርጋሉ። ኡኒየን በርሊን በደረጃ ሰንጠረዡ ሁለተኛ ደረጃ ላይ መቀመጡ የሚታወስ ነው። በጣሊያን ሴሪኤ ኢምፖሊ ከስፔዚያ፣ ሊቼ ከሮማ እና ላትሲዮ ከአታላንታ የዛሬ መርሃ ግብሮች ናቸው። በስፓኒሽ ላሊጋ አልሜሪያ ከቤቲስ፣ ሲቪያ ከማዮርካ እና ቫለንሲያ ከቢልባኦ ጋር ዛሬ የሚደረጉ የአውሮፓ ታላላቅ ሊጎች ጨዋታዎች ናቸው። ክሪስቲያኖ ሮናልዶ ቃሉን ጠብቋል። ክሪስቲያኖ ሮናልዶ ጨዋታዎችን ካደመቁ ታላላቅ የእግር ኳስ ተጫዋቾች አንዱ እንደሆነ ጥርጥር የለውም። በሙያው ብዙ ነገሮችን ያሳካና አሁንም እያሳካ ያለ በአዲሱ ክለቡ አልናስር ነገሮችን አንድ እርምጃ ወደፊት ወስዷል። ሮናልዶ ለቡድኑ ሶስተኛ መርሃ ግብሩን ያደረገው ከትላንትና በስቲያ ምሽት ሲሆን አልወህዳንን 4-0 በሆነ ውጤት ሲያሸንፉ አራቱንም የጨዋታዎቹን ግቦች ማስቆጠሩ የሚታወስ ነው። በተጨማሪም 61ኛ የውድድር ዘመን ሃትሪክ ያሳካ ሲሆን በ2022 የገባውን ቃል እንዲጸና ረድቶታል። ፖርቱጋላዊ ኮኮ በ2022 ሚያዝያ ወር ላይ በማህበራዊ ትስስር ገጹ ከ30 ዓመቴ በፊት 30 ሃትሪኮችን እናም ከ30 ዓመት በኋላ 30 ሃትሪኮችን ብሎ ነበር መረጃውን ያጋራው። ሚዛኑን ላለማመጣጠንም ጊዜው አሁን ነው ሲል ነበር መረጃውን አጋርቶ የነበረው። ይህንንም እንግዲህ ከትላንትና በስቲያ በነበረው ጨዋታ ላይ ሃትሪክ መስራቱን ተከትሎ ከ30 ዓመቱ በኋላ 31ኛ ሃትሪክ ሆኖ ተመዝግቦለታል። ሩዲ ጋርሲያ ሐሳቡን ሰጥቷል። ሮናልዶ ሱፐር ሃትሪክ በማስቆጠሩ ጥሩ ምሽት አሳልፈናል ብሏል። በአንጻሩ ኮሜንታተሩ ስለ ሮናልዶ ሲናገር በዚህ በለበሰው ማሊያ ሲጫወት በእግር ኳስ ሕይወቱ የሚያደርገው የመጀመሪያው ጨዋታ ነበር የሚመስለው። የአሰልጣኙን እምነት ለማግኘት ሲል አዲስ ወጣት ተጫዋች መስሎ ሜዳ ላይ ሲሮጥ ተመልክተነዋል። ጎል ሲያገባ የመጀመሪያው ደስታው አድርጎ ሰለብሬት ሲያደርግም ተመልክተናል። ምን ያክል ስሜት ላይ እንዳለ ያሳያል ሲል ነው ከክሪስቲያኖ ጎል ማስቆጠር በኋላ ኮሜንታተሩ ሐሳቡን የተናገረው። ኖርዌያዊው የአርሰናል አምበል ማርቲን ኦዴጋርድ ከልጅነቱ ጀምሮ ለአርሰናል ትልቅ ፍቅር እንደነበረው ተናግሯል። በኮምፒውተር ጨዋታዎች ላይ በጣም ፍላጎት አልነበረኝም። ሁልጊዜም ከቤት ውጪ የሚጫወት ትውልድ አካል ነኝ። ፊፋ ግን የተለየ ነበር። ብዙ ጊዜ ኬሪየር ሞድ እጫወት ነበር። የዛኔ ሁልጊዜም አርሰናልን መርጬ ነበር የምጫወተው። እነሱ በፊፋ ላይም የኔ ቡድን ነበሩ።
ኖርዌይ ያለሁኝ ብዙ የፕሪሚየር ሊግ ጨዋታዎችን ተመልክቻለሁ። የዛሬ ስለ አርሰናል ጥሩ ስሜት ነበረኝ። በዚያን ጊዜ የቲየሪ ኦንሪና የኢንቪንዚብሎች የአርሰናል ክሊፖችን መለከት ነበር። ይህ ክለብ እንደ ፋብሪካስ፣ ሳሙኤል ናስሪና ሜሲት ኦዚል አሉ ፕሌሜከር ተጫዋቾችን እንዳፈራውቃለሁ። እነሱ በኳስ የተካኑና አስቸጋሪ ቅብብሎችን ከሚያቀብሉ በጣም ብልህና ቴክኒካል ተጫዋቾች መካከል መሆናቸውን አውቃለሁ። እኔም ወዳቸው አይነት ተጫዋቾች ናቸው ሲል ማርቲን ኦዴጋርድ ተናግሯል። የሊቨርፑል ወሳኝ ተጫዋቾች ከጉዳት ተመልሰዋል። ሊቨርፑል ከትላንትና በስቲያ ባደረገው ልምምድ የቡድኑ ወሳኝ አባላት ወደ ልምምድ ተመልሰውለታል። ዲየጎ ዦታ፣ አርተር ሜሎ፣ ሮበርቶ ፌርሜኖ እና ቨርጂል ቫንዳይክ ወደ ልምምድ የተመለሱ ተጫዋቾች ናቸው። የተጎዱ የቀያዮቹ ተጫዋቾች መመለሳቸውን ለየርገን ክሎፕ መልካም ዜና ሆኖላቸዋል። የጣሊያን ሴሪኤ የወሩ ምርጥ ተጫዋች ይፋ ተደርጓል። የጣሊያን ሴሪኤ የወርሃ ጥር የወሩ ምርጥ ተጫዋች ይፋ ሲደረግም በዚሁ መሰረት ናይጄሪያዊ አጥቂ ቪክተር ኦሲሜን የወሩ ምርጥ ተጫዋች በመባል ነው የተመረጠው። ቪክተር ኦሲሜን በናፖሊ አስደናቂ ጊዜን እያሳለፈ ሲሆን በወርሃ ጥር ባደረጋቸው 5 ጨዋታዎችም 5 ጎሎችን አስቆጥሮም አንድ አሲስት ማድረግ ችሏል። ፔፕ ጋርዲዮላ በማንቸስተር ሲቲ የፋይናንስ ጥሰት የቀረበበትን ክስ አስመልክቶ ሲናገር ማንቸስተር ሲቲ በዩኤፋ የክስ ጉዳይ ነፃ መሆናቸውን አረጋግጧል። ፔፕ ጋርዲዮላ ማንቸስተር ሲቲ ለአራት ዓመታት በተደረገበት ምርመራ ከ100 በላይ የፋይናንሻል ሕጎችን ጥሷል ተብሎም በፕሪምየር ሊጉ ክስ ከተመሰረተበት በኋላ ከዚህ ቀደም የተፈረደ ነገር ነው ሲልም ይገልጻል። እንደ እኔ ሐሳብ ከሆነ ይህ ጉዳይ ከዚህ ቀደም የተፈረደ ነገር ነው። በዚህ ሳምንት የተፈጠረው ነገር ከዚህ ቀደም በዩኤፋ ከተከሰስንበት ክስ ጋር ተመሳሳይ ነው። ያንንም ፍርድ አግኝተንበታል። የዛኔ ክለቡ ነፃ መሆናችንን አረጋግጦ ነበር። ራሳችንን የመከላከል እድልም አለን። ጥሩ ጠበቆችን ቀጥረናል ብሏል። ጊዜ ምን እንደሚሆን ይነግረናል። ንጹህ ካልሆንን ግን ዳኛውና ፕሪምየር ሊጉም የሚወስኑትን እንቀበላለን። እርግጥ ነው እኛ ንጹህ መሆናችንን ሙሉ በሙሉ እርግጠኛ ነኝ ሲል ፔፕ ጋርዲዮላ ይገልጻል። በዚህ ሀገር ሁሉም ሰው ጥፋተኝነት ውስጥ ካልተረጋገጠ ድረስ ንጹህ ነው። ነገር ግን ይህ በማንቸስተር ሲቲ ላይ አይደርስም። ይህ ታሪክ 1 ወር ወይም 2 ወር ወይም ደግሞ 3 ወራት አይቆይም፣ ይረዝማልና አውቃለሁ ብሏል። ተጫዋቾቻችን በእርግጠኝነት በአስተንቪላው ጨዋታ ላይ ያተኮሩ ናቸው። እናም በቡድኑ በቅርብ ጊዜ ልምምድ ተረስቻለሁ ሲል ጋርዲዮላ ይናገራል። በተጨማሪም አሰልጣኙ በማንቸስተር ሲቲ መቆየት እንደሚፈልግም ተናግሯል። እኔ ከዚህ ቦታ የትም አልንቀሳቀስም፣ መቆየትም እፈልጋለሁ። ከመቼም ጊዜ በበለጠ መልኩ አሁን ላይ እርግጠኛ ነኝ። እነሱ አልዋሹኝም። በዩኤፋ ክስም ምን እንደተፈጠረ ተመልከቱ። መጨረሻ ላይም ምንም ስህተት እንዳልሰራን ተረጋግጧል። የራሴን ሰዎችም ታዲያም ለምን አላምንም ሲል ነው ፔፕ ጋርዲዮላ ትላንትና በነበረው ጋዜጣዊ መግለጫ ላይ ተናገረው። ግርሃም ፖተር በዛሬው ጨዋታ ላይ አስመልክቶም ትላንትና ፕሬስ ኮንፈረንስ ካነሷቸው ነጥቦች መካከል አንዳንድ ነጥቦችን እናንሳላቸው። በጉዳት ላይ ስላሉ ተጫዋቾች የተጠየቁ ነበር። ስተርሊንግ በልምምድ ላይ ባጋጠመው አነስተኛ ጉዳት ከጨዋታ ውጪ ሲሆን ኮቫቺች፣ ፎፋና እና ዘከሪያም ወደ ልምምድ የተመለሱ ተጫዋቾች ቢሆኑም ለዛሬው ጨዋታ ግን አይደርሱም ብለዋል። ስለ ጃኦ ፌሊክስ ሲናገሩ ጃኦ ፌሊክስ ቅጣቱን በመጨረሱም በጣም ደስተኞች ነን፣ ምክንያቱም ከቀይ ካርዱ በፊት ድንቅ እንቅስቃሴ ሲያሳይ ነበር፣ በልምምድ ላይም ጥሩ እንቅስቃሴዎችን ያደርጋል ብለዋል። ስለ ሱፐር ሊጉ ተጠይቀው ይህ ከብራይተን ጀምሮ የማይቀየር አቋሜ ነው፣ የሱፐር ሊግ ሀሳብን አልደግፍም በማለት ተናግረዋል። ፖርቱጋላዊው አጥቂ ጃኦ ፌሊክስ በጥር ዝውውር መስኮት ከአትሌቲኮ ማድሪድ ወደ ቸልሲ እስከ ውድድር ዓመቱ መጨረሻ ድረስ በውሰት መቀላቀሉ የሚታወስ ነው። ጃኦ ፌሊክስ በቸልሲ ቆይታው ደስተኛ እንደሆነና ስለ ወደፊት የቸልሲ ቆይታውም ግን በእርግጠኝነት መናገር እንደማይቻል ገልጿል። በቸልሲ ጥሩ ስሜት ይሰማኛል፣ ክለቡን ወድዋለሁ። በኮንትራቴ ላይ ምንም የመግዛት አማራጭ ለቸልሲ አልተቀመጠም። ስለዚህም እኔን ለማቆየት ከፈለጉ ከአትሌቲኮ ጋር ስምምነት ማግኘት ይኖርባቸዋል። ክለቡን እያወቅኩት ነው፣ ወድጄዋለሁ። የወደፊቱን በጭራሽ አናውቅም። ቸልሲ ከፍተኛ ክለብ ነው፣ እናም በጣም በጣም ሀብታም ክለብ እንደሆነ ለመረዳት በጣም ቀላል ነው ሲልም ይናገራል። ለእኔ ክለቡን መላመድ ቀላል ነበር። ወዲያውኑ ከፖተር ጋር ተነጋገርኩኝ፣ ያም በጣም አውንታዊ ነበር። ኤንዞ ፈርናንዴዝ እንዲሁ በፍጥነት ተላምዷል። እሱ ከፍተኛ ችሎታ ያለው በመሆኑ 121 ሚሊዮን ዩሮ ዋጋ አስወጥቷል። በአትሌቲኮ ማድሪድ የሚጫወትበት ጊዜ ይለቅ አይለቅ ማናችንም አናውቅም። ያንን የምናየው ክረምት ላይ ነው። ለአትሌቲኮ በመፈረሜ አልጸጸትም። ጊል ማሪን የአትሌቲኮ ዋና ስራ አስፈጻሚም ሁልጊዜም በጣም ያምንብኛል። እሱ በአትሌቲኮ የወደፊት ተስፋም አድርጎ ይመለከተኛል። የሚፈጠረውን እናያለን ሲል ፖርቱጋላዊ አጥቂ ጆዋ ፌሊክስ ተናግሯል። ቸልሲና ኤልኤፍሲ አሁንም ቢሆን ፒየር ኤሜሪክ ኦባሜያንግን የሜጀር ሊግ ሶከር እንቅስቃሴ ላይ ለመወሰን እየጠበቁ ናቸው። በውሰት ውል ለመቀጠል ወሳኝ እርምጃ ነው። ቸልሲ ለፒየር ኤሜሪክ ኦባሜያንግ መፍትሄዎችን መፈለግ አማራጭ ሊሆን ይችላል። ነገር ግን በተጫዋች በኩል አረንጓዴ መብራት አሁንም ያስፈልጋል።
ማርሴል ሳቢትዘር በውሰት ወለ ጊዜው የሚጠበቅበትን አቋም ማሳየት ከቻለም ዩናይትዶች በክረምቱ በቋሚነት ሊያስፈርሙ ተዘጋጅተዋል። ማርሴል ሳቢትዘር በክረምቱ የዝውውር መስኮት ወደ ባየር ሚኒክ ይመለሳል፣ ነገር ግን ዩናይትዶች የረጅም ጊዜ ኮንትራት ሊሰጡት የሚችሉበት እድል እንዳለም ነግረውታል። ከማርሴል ሳቢትዘር በተጨማሪ ማንቸስተር ዩናይትዶች እና የቫውት ዌክ ሆረስትንም የውሰት ውል ቋሚ ማድረግም ሊቀይሩት የሚችሉበት እድል እንዳለ ነው የተነገረው። ማንቸስተር ዩናይትዶች የፕሪምየር ሊግ ጨዋታቸውን ነገ ከሊድስ ዩናይትድ ጋር እንደሚያደርጉ ይታወቃል። ይህን አስመልክቶ ኤሪክ ቴን ሃግ ትላንትና መግለጫ ሰጥተዋል። በመግለጫቸውም ስለ አንቶኒ ማርሲያል፣ ስኮት ማክቶሚናይ እና ስለ አንቶኒ ሀሳባቸውን ተናግረዋል። ለሊድሱና ለባርሴሎናው ጨዋታ ስለመድረሳቸው ሲጠየቁም ቀናለን፣ ነገር ግን ይኖራሉ ብዬ አልጠብቅም። ለባርሴሎናም ጨዋታ የምሰጥ ተመሳሳይ መልስ ይመስለኛል። 100% ከጨዋታ ውጪ ናቸው ማለት ግን አልችልም፣ ነገር ግን ይደርሳሉ ብዬም ቃል አልገባም ሲል የተናገረው የውድድር ዓመቱ ከባድ ነው። በዓለም ዋንጫ መካከል ያለው ጊዜም ጨዋታዎችም ተደራርበዋል። ተጫዋቾቼ ላይም ከመጠን በላይ ጫና እንደተፈጠረ ግልጽ ነው። በአሊያንድሮ ጋርናቾ ላይ ሀሳባቸውን ሲናገሩ ጥሩ እየሰራ ነው ብዬ አስባለሁ። በጨዋታዎቻችን ላይ ተጽዕኖ ይፈጥራል። ለተጋጣሚ አስጊ ነው ብዬ አስባለሁ። በተጨማሪም በሊድሱ ጨዋታ ላይ ጥሩ እንቅስቃሴ ነበረው። ቀጥተኛ የጎል እድሎችን ሲፈጥር ነበር፣ ነገር ግን ጎል ማስቆጠር ነበረበት። ተጽዕኖ የሚለካው በዛ ነው። ጋርናቾ በጣም ስሜታዊ ልጅ ነው። በጨዋታ ውስጥ ያሉን አንዱ ጥንካሬ ይህ ነው። መጫወትና ማሸነፍ ይፈልጋል። ምንም ደቂቃ እንዲያመልጡ አይፈልግም። ይህም ጥሩ ነገር ነው ብዬ አስባለሁ። አንቶኒ ሳንቶስም ለሊሱና ለባርሴሎናው ጨዋታ የመድረስ እድሉም እጅግ አነስተኛ እንደሆነ ነው ኤሪክ ቴንሃግ በመግለጫቸው ላይ ተናገሩት። ከታዳጊ ተጫዋቾች ጋር ስለመስራት ሲጠየቁም የስራህን በጣም አስደሳች ያደርገዋል። ከወጣቶች ጋር አብሮ መስራትና የእነሱን ምርጥ እንዲያወጡ ማገዝም በጣም ጥሩ ስራ ነው። ወጣት ተጫዋቾቼን ብቻቸውን መታገል አለባቸው፣ ነገር ግን ብዙ ጊዜ ተነሳሽነት ያስፈልጋቸዋል። አንዳንድ ጊዜም ልትገፋፋቸውም ይገባሃል። በአዲሱ የሱፐር ሊግ እቅዶች ላይ ሲናገርም በእግር ኳስ ምን እየተካሄደ እንዳለ አውቃለሁ። አዳዲስ ሀሳቦችን የሚያመጡ ከሆነ እሱን ማየት አለብኝ። እናም ከዚህ በኋላ አስቴት ሰጥበታለሁ። በአሁን ጊዜ ብዙ ጨዋታዎችን እየተጫወትን ስለሆነ ስለ አዲሱ ሱፐር ሊግ ጽንሰ ሀሳቦች አላውቅም። እናም ይህንን ቡድን በአዳዲስ ተጫዋቾች ማሳደግ አለብን። ልንፈታቸው የሚገቡ አዳዲስ ችግሮችም አሉብን ይላል። አዲስ አስተላለፍ ስለማዋቀር ሲጠየቁም አሁን ክሪስቲያን ኤሪክሰን ጉዳት ላይ በመሆኑም በመሃል ሜዳ ላይ አዲስ ጥምረት መፍጠር ይኖርብናል። ስለዚህም የመሃል ሜዳ ግንባታው በሙሉ አዲስ ነው። ስለዚህም እስኪላመዱ ጊዜ ሊወስድ ይችላል። እርግጥ ነው ጨዋታዎች ይወስዳሉ። እናም በሊድሱ ጨዋታ ግልጽ ነበር፣ በጥሩ ሁኔታ ተጫውተናል። ነገር ግን ሁለቱም አጋማሾች ስንጀምር ጨዋታችንን ገድለነዋል ሲል ነው ሀሳቡን የሰጠው ኤሪክ ቴንሃግ ትላንትና በነበራቸው ጋዜጣዊ መግለጫ ላይ። የፕሪምየር ሊግ ቡድኖች የአንሱ ፋቲን ሁኔታ በንቃት በመከታተል ላይ ይገኛሉ። ማንቸስተር ዩናይትድ፣ አርሰናልና ሊቨርፑል በንቃት መከታተል ላይ ያሉ ቡድኖች ሲሆኑም ባየር ሚኒክ ግን ምንም እንቅስቃሴ አላደረገም። ባርሴሎናዎች የአንሱ ፋቲን ማቆየት እንደሚፈልጉ የተናገሩ ሲሆን እስከ ውድድር ዓመቱ መጨረሻ ያለው የልጁ እንቅስቃሴ ወሳኝነት ይኖረዋል ሲል ነው ፋብሪዚዮ ሮማኖ መረጃውን ያጋራው። ጁዴ ቤሊንግሃም ሊቨርፑልን ይጠብቅ ይሆን እየተባለ ይገኛል። ክሪስቲያን ፎልክ እንደዘገበው ከሆነም ሊቨርፑል የጁዴ ቤሊንግሃም ከሌሎች ቡድኖች በተለየም ተመራጭ ኢላማ ነው። ነገር ግን ሊቨርፑል በአሁኑ ሰዓት ጥሩ እንቅስቃሴ እያደረገ እንዳልሆነ ሁሉም ያውቃል። እንዲሁም ሊቨርፑል በሚቀጥለው የውድድር ዘመን በአውሮፓ የማይጫወቱ ከሆነ የቤሊንግሃምን ኮንትራት ለተጨማሪ አንድ ዓመታትም ማራዘም ላይ ለዶርትሙንድ ተስፋ ይኖራል። ዶርትሙንድ የቡንደስሊጋውን ዋንጫ የማሸነፍ ጥሩ እድል አለው። ውድድሩን በጣም ቅርብ ነው። ስለዚህም ጁድ የቤሊንግሃም ሊቨርፑልን ሊጠብቅ ይችላል። ይህ የ19 ዓመቱ አማካይ እቅዶች ውስጥ በጣም ግልጽ ይመስለኛል። ኤንዞ ፈርናንዴዝ ወደ ለንደን ከመዘዋወሩ በፊትም ጁድ የቤሊንግሃም በቸልሲ ውስጥ ያለውን ሁኔታ እየተከታተለ ነበር። ቸልሲዎች እሱን ይፈልጉ ነበር፣ ነገር ግን ከቤሊንግሃም አንጻር ከዚህ ክለብ ምንም አይነት ግልጽ እቅድ ስላልነበረ ጁድ የቤሊንግሃም ወደ ቸልሲ የመሄድ ፍላጎቱም ብዙም አልነበረም። ሪያል ማድሪድም የዚህ ተጫዋች ዋነኛ ፈላጊ ክለብ እንደሆነ የሚታወቅ ነው። ክሪስቲያን ፉልክ አያይዞ እንደዘገበው ከሆነ ባየር ሚኒኮች ቶተንሃሞችን ሃሪኬንን ለፕሪምየር ሊግ ተቀናቃኛቸው መሸጥ እንደማይፈልጉ ያውቃሉ። እናም ለእነሱ ትልቅ እድል ይፈጥርላቸዋል። ባየር ሚኒኮች ተስፋ አላቸው። ስፖርት ኬንን እንደ ዩናይትድ ላለ ክለብ እንደማይሸጡት ይፋ አድርገዋል። የ29 ዓመቱ አጥቂ በመጪው ክረምት ትኩረት ይኖረዋል። በርካታ የአውሮፓ ታላላቅ ክለቦችም ተጫዋቹን ይፈልጉታል። ሃሪኬን ቶተንሃምን የሚለቅ ከሆነ ለዋንጫና ለክብር እንደሚያደርገው ሁሉም ያውቃል። ስለዚህም ባየር ሚኒክ ትልቅ ተስፋ ያለው ቡድን እንደሆነ ነው እየተናገረ የሚገኘው። በሃሪኬን ጉዳይ ራሞን ዲያዝ የአልሂላል ዋና አሰልጣኝ ናቸው። በጣም አስፈላጊው ነገር ሪያል ማድሪድ ላይ ምንም አይነት ስህተት አለመስራታችን ነው። ቦታ አንሰጥም፣ እናም ተጫዋቾቻችን ልክ እንደ በፊቱ ጨዋታን ትኩስ ናቸው። በሪያል ማድሪድ ጥንካሬና ደካማ ጎንም መፈተሽ አለብን ሲሉ ተናግረዋል።
ስለ ቪኒሺየስ ጁኒየር ሲጠየቁም ለሱ በጣም አስፈልጊው መከር በእግር ኳስ ውስጥ ተጨማሪ ስራን ማስወገር ነው። እሱ የመስራት ችሎታ አለው። ቪኒሺየስ ጁኒየር ለታላቅ ክለብ ታላቅ ተጫዋች ነው። ሙሉ አቅሙን ማሳየት እንዳይችል ቦታ ላለመስጠት ሞክራለሁ። ስለ ቤንዜማ መገኘት ወይም አለመኖር ሲጠየቁም ማድሪድ ምን አይነት ቡድን እንደሆነ እናውቃለን። የካረም ቤንዜማ መኖርና አለመኖር ምንም ይሁን ምን እቅዳችንን አውጥተናል። ስለዚህ በሁሉም የሜዳው አካባቢዎች ጫና እናደርጋለን። ስለ አንቾሎቲ ሲናገሩ እንደ ሰው አደንቀዋለሁ። ረጅም የእግር ኳስ ህይወት ቀላል አይደለም። ካርሎን አንቾሎቲን በጣም ወዳቸዋለሁ። የአጥቂ መስመራችን በጣም ጠንካራ ነው። ዛሬም ጎል ማስቆጠር እንችላለን። ዛሬ 11 ተጫዋቾች ሆነን እንጋጠማለን። ማድሪድ ላይ ትልቅ እድል አለን ሲሉ ነው የተናገሩት። እየተሰሙ ወዳሉ አጫጭር የዝውውር መረጃዎቻችን ስናልፍ ማንቸስተር ሲቲም የ26 ዓመቱን የቼልሲውን የግራ መስመር ተከላካይ ቤን ቺልዌልን የማስፈረም ፍላጎት እንዳላቸው ነው ከቼን ኦፍሳይድ የዘገበው። የፍሬንች ሊግ ዋን ሻምፒዮን ሆኑት ፓሪስ ሳን ዠርሜኖች ምናልባትም ማንቸስተር ሲቲ በተፈጠረበት ፋይናንሻል ፌር ፕሌይ ምክንያት የማንቸስተር ሲቲው አሰልጣኝ ፔፕ ጋርዲዮላ ክለቡን የሚለቁ ከሆነ የፈረንሳዩ ክለብ ይህንን አሰልጣኝ ለማስፈረም ፍላጎት እንዳላቸው ነው የተነገረው። ቼልሲዎች የ24 ዓመቱን የናፖሊና አርጀንቲናዊ አጥቂ ቪክተር ኦስሜንህን በክረምቱ ለማስፈረም ዝውውር ውስጥ ይገባሉ ተብሎ ተጠብቋል። ማንቸስተር ዩናይትድ ደግሞ ትልቅ ተቀናቃኝ ይሆንባቸዋል። ቶትንሃሞች የ22 ዓመቱን የክሪስታል ፓላስና እንግሊዛዊ ተከላካይ ማርክ ጉሂን ለማስፈረም ፍላጎት አላቸው። አረቤ ለብዜሽ የ27 ዓመቱን አማካይ ናቢ ኬታን በክረምቱ የዝውውር መስኮት ከሊቨርፑል ለማስፈረም ፍላጎት እንዳላቸው እየተነገረ ነው። የ26 ዓመቱ የባርሴሎናና አይቮሪኮስታዊ አማካይ ፍራንክ ኪያሴም በጥር ዝውውር መስኮት ወቅትም ወደ ቶትንሃም ለመዘዋወር ፍቃደኛ እንዳልሆነ ነው የተናገሩት። ኢንተር ሚላኖች ቤልጅማዊውን አጥቂ ሮሜሎ ሉካኩን ለማስፈረም ከቼልሲ ጋር ተጨማሪ ንግግር ለማድረግ ተዘጋጅተዋል። የ29 ዓመቱን በውሰት እያጫወቱት ይገኛሉ። አያክሶች የሊቨርፑልን የስፖርቲንግ ዳይሬክተር ጁሊያን ዋርደን በውድድር ዘመኑ መገባደጃ ላይ የአንፊልዱን ሚና ሲለቁም ለማግኘት የሚያደርጉት ሙከራን አጠናክረው ቀጥለዋል። ባርሴሎናዎች የባየር ሚኒኩን የ26 ዓመቱን የፈረንሳዩ የቀይ መስመር ተከላካይ የሆነውን ቤንጃሚን ፓቫርን ለማስፈረም በክረምቱ ጥያቄ ያቀርባሉ ተብሎ ተጠብቋል። ስለ ኤንዞ ፈርናንዴዝ አንዳንድ መረጃዎችን እናገራችሁ። የምዕራብ ለንደኑ ክለብ ቼልሲ በብሪቲሽ ሪከርድ የዝውውር ዋጋም አርጀንቲናዊውን አማካይ ኤንዞ ፈርናንዴዝን ከፖርቱጋሉ ክለብ ቤነፊካም በ106.8 ሚሊዮን ፓውንድ አስፈርሟል። የ22 ዓመቱ ተጫዋች ሰማያዊዎቹን የተቀላቀለበት ዋጋም ጃክ ግሪሊሽ ከአስተን ቪላ የኢቲሃዱን ክለብ ማንቸስተር ሲቲን ከ18 ወራት በፊት በ100 ሚሊዮን ፓውንድ ሂሳብ ከተቀላቀለው በላይ ነው። ፈርናንዴዝም በስታንፎርድ ብሪጅ ለ8 ዓመታት ተኩል የሚያቆየውን የኮንትራት ውል ፊርማም ማኖር የሚታወስ ነው። የ22 ዓመቱ አርጀንቲናዊ ባሳለፍነው የውድድር ዘመን በ10 ሚሊዮን ፓውንድ ዋጋ የፖርቱጋሉን ክለብ መቀላቀሉ የሚታወስ ነው። የፕሪምየር ሊግ ሪካርድ የዝውውር ግዢዎችን ስንመለከት ኤንዞ ፈርናንዴዝ ከቤኔፊካ ወደ ቼልሲ ጥር 2023 ላይ 106.8 ሚሊዮን ፓውንድ፣ ጃክ ግሪሊሽ ከአስተን ቪላ ወደ ማንቸስተር ሲቲ በ2021 ክረምት ላይ 100 ሚሊዮን ፓውንድ፣ ሮሜሎ ሉካኩ ከኢንተር ሚላን ወደ ቼልሲ በ2021 ክረምት ላይ 97.5 ሚሊዮን ፓውንድ፣ ሮሜሎ ሉካኩ ከኤቨርተን ወደ ማንቸስተር ዩናይትድ በ2017 ክረምት ላይ 90 ሚሊዮን ፓውንድ፣ ፖል ፖግባ ከዩቬንቱስ ወደ ማንቸስተር ዩናይትድ በ2016 ክረምት ላይ 89 ሚሊዮን ፓውንድ ማውጣታቸው የሚታወስ ነው። ቼልሲ የዓለም ዋንጫ አሸናፊውን አማካይ ለማስፈረም በጥር ዝውውር መስኮት በሙሉ ጥረት ሲያደርግ ነበር። ቤኔፊካም የመልቀቂያ 120 ሚሊዮን ፓውንድ ሂሳብ ካልተከፈላቸው ተጫዋቹን የመልቀቅ ፍላጎት አላሳዩም ነበር። ቼልሲ በዝውውር ቀነ ገደቡ መጨረሻ ቀን 120 ሚሊዮን ዩሮ በመክፈል ተጫዋቹን በእጁ ማስገባቱ ይታወሳል። ፈርናንዴዝ ለቼልሲ ምን ማምጣት ይችላል የሚለውን ስንመለከት ኤንዞ ፈርናንዴዝ በ2022-23 በፕሪምየር ሊጋቸው የተሳኩ ፓሶችን በማድረግ አንደኛ ነው። 1432 ፓሶችን ማድረግ ችሏል። በአሲስት ሁለተኛ ነው። 5 አሲስቶችን ማድረግ ችሏል። የመጨረሻ የሜዳ ክፍል የተሳኩ ፓሶችን በማድረግ በአንደኛነት ደረጃነት ተቀምጧል። 372 ፓሶችን ማድረግ ችሏል። አጠቃላይ ታክሎችን በመውረድም 41 ታክሎችን በመውረድ 12ኛ ደረጃ ላይ ተቀምጧል። ይህ ቁጥራዊ መረጃ እንግዲህ በፕሪሜራ ሊጋ በፖርቱጋል ባሳየው የዘንድሮ አቋም ነው። ቼልሲ በአጠቃላይ በጠናቀቀው የጥር ዝውውር መስኮት 323 ሚሊዮን ፓውንድ የዝውውር ሂሳብ ወጪ አድርገዋል። ኤንዞ ፈርናንዴዝ የመጣበት ደግሞ የብሪቲሽ ሪከርድ የዝውውር ዋጋ ነው። የአውሮፓ እግር ኳስ ማህበር ስፖርታዊ ጨዋነት ደንብን መመሪያን ላለመጣስ ግን አብዛኛው ዝውውርም በብልሃት እንደተፈጸሙ እየተነገረ ይገኛል። አሜሪካዊ ቢሊዮነር ቶድ ቦክሊ የምዕራብ ለንደኑ ክለብ ከሸሪኮቻቸው ጋር በመሆን ከተረከቡ በኋላ በአጠቃላይ ለተጫዋቾች የዝውውር ዋጋም ከ600 ሚሊዮን ፓውንድ ያላነሰ የዝውውር ሂሳብ ወጪ አድርገዋል።
ፈርናንዴስ በአጠቃላይ በተጫዋችነት የመንገዘም ከፍተኛው የዝውውር ዋጋ ስድስተኛ ደረጃ ላይ ተቀምጧል። አንቷን ግሪዝማን በ2019 ከአትሌቲኮ ማድሪድ ወደ ባርሴሎና ካመራበት ተመሳሳይ ዋጋም ጋር እኩል ነው። ፈርናንዴስ በያዝነው የውድድር ዘመን ለፕሪሚየራ ሊጉ ተሳታፊው ክለብ በሊጉ 29 ጨዋታዎችን አድርጎ 4 ጎሎችንም ከመረብ ጋር ማገናኘት ችሏል። በኳታር የ2022ቱ የዓለም እግር ኳስ ዋንጫም የምድብ ጨዋታ አርጀንቲና ተጋጣሚዋን ሜክሲኮን 2-0 ስትረታ ተቀይሮ በመግባት ሁለተኛዋን ጎል በድንቅ ሁኔታ ከመረብ ጋር ማገናኘት ችሎ ነበር። በዚህ ወር መጀመሪያ አካባቢ የቤኔፊካው አሰልጣኝ ሮጀር ሽሜት አማካዩ በክለቡ እንዳይረጋጋ ቸልሲ ተጽዕኖ እያሳደረበት ነው በሚል መክሰሳቸው የሚታወስ ነው። ኤንዞ ፈርናንዴዝ ማን ነው የሚለውን ስንመለከት ቸልሲ በብሪቲሽ ሪከርድ የተጫዋቾች የዝውውር ዋጋም የ22 ዓመቱን አርጀንቲናዊ አማካይ ኤንዞ ፈርናንዴዝን ከፖርቱጋሉ ክለብ ቤኔፊካ በ107.8 ሚሊዮን ፓውንድ አስፈርሟል። ፈርናንዴዝ የተወለደው በጥር 2001 ዓ.ም ነው በቦነስ አይረስ ከተማ። የሀገሩን ክለብ ሪቨር ፕሌትን ደግሞ የአምስት ዓመት ታዳጊ እያለ ተቀላቅሏል። አባቱ ኤንዞ ፍራንቼልኮኒ እያሉ ይጠሩት ነበር፣ በቀድሞ የሪቨር ድንቅ አማካይ መጠሪያ ማለት ነው። ይህ ደግሞ ገና በጊዜም ትልቅ መነሳሳትን ፈጥሮለት ነበር። የመሃል አማካይ ቦታ ላይ የተጫወተ አብዛኛውን የእግር ኳስ ሕይወቱን አሳልፏል። በ2019 የሪቨር ዋናውን ቡድን የተቀላቀለ ሲሆን ወዲያውም የመጀመሪያ ጨዋታውን አደረገ። በፕሮፌሽናል እግር ኳስ ሕይወቱም ትልቅ እርምጃ ነበር። የሪቨር ዋናው ቡድን በቶርናንቶ ሲሸነፍ 18 ዓመቱን ባከበረበት ወቅትም ተጠባባቂ ወንበር ላይ መቀመጥ ችሎ ነበር። የሪቨር አሰልጣኝ ማርሴሎ ጋላርዶ በመጋቢት 2020 በኮፓ ሊበርታዶሬስ ቡድኑ እንግዲህ ኩዌናን ሲረታም የመጀመሪያ ጨዋታውን እንዲያደርግ የመጫወቻ እድል ፈጠረለት። ጋላርዶ በውሰት ውል እንዲያመራና ልምዱን አግኝቶ እንዲመለስ ምክሩን ለገሰው። ኋላ ላይ የሄርናን ክሪስፖን ዴፌንሳ ጀስቲካም ተቀላቀለ። ፈርናንዴዝ 9 ወራትን ቆየም። ባደረገበት የቦነስ አይረሱ ትንሹ ክለብም ስኬታማ ጊዜን ማሳለፍ ችሏል። በአርጀንቲና ቶፕ ዲቪዚዮን መጫወት የሚያስችል አቅም እንዳለው አስመልክቷል። ሜዳ ላይ ቋሚ አስተላለፍ ውስጥ የመግባት አቅም እንዳለው ማሳየት ችሏል። የቀድሞ የቸልሲ አጥቂ ሄርናን ክሪስፖም የአካል ብቃቱንና ተለዋዋጭነቱ ከፍ እንዲል አደረገው። በጁዌሌካ ጀስቲካ የማጥቃት አጫወትም ትልቅና ጉልህ ሚና እንዲኖረውም አድርጎታል። ያገኛቸው ዋንጫዎችን ስንመለከት ፈርናንዴዝ በሪፓ ሱዳ አሜሪካ አስደናቂ ብቃቱን አስመልክቶ ነበር። ውድድሩ በደቡብ አሜሪካ ከዩሮፓ ሊግ ጋር ተመሳሳይ ደረጃ የሚሰጠው ነው። በሁለቱም የግማሽ ፍጻሜ ጨዋታዎች መሰለፍ ችሎ የነበረ ሲሆን በድምሩ ውጤት 4-2 የቺሊውን ክለብ ኪምቦ ዩኒክን በጥር 2021 ላይ በማሸነፍ ለፍጻሜ ማለፍ ሲችሉ ተሰልፎ መጫወት ችሎ ነበር። የፍጻሜ ጨዋታቸውን ያደረጉት ደግሞ ከሀገሪቱ ባላንጣ ክለባቸው የኑስ ጋር ነበር። ዴፌንሳ ጀስቲካ 3-0 በማሸነፍ በትውልዱ የመጀመሪያው የሆነውን ዋንጫ ማሳካት ችለዋል። ሌላው የኢንተርናሽናል መድረክ ጉዞም ቀጥሎ መጣ። በኮፓ ሊበርታዶሬስ ባለክብሩ ፓልሜራስ ጋር የተደረገ ነበር። በጨዋታው ዴሬቤንሳ ጀስቲካ የ3-1 ሽንፈቱን በመቀልበስ ጨዋታውን ወደ መለያ ምት እያመራ ፈርናንዴዝም ወሳኟን ምት በማስቆጠር የሪኮፓ ሱዳን አሜሪካ ባለክብር መሆን ችለዋል። የፈርናንዴዝ ብቃት የጋላርዶን ትኩረት እንዲስብ ማድረጉን ተከትሎ በድጋሚ ከውሰት እንዲመለስ አደረገው። በሐምሌ ወር ከተመለሰ በኋላም በቀጥታ የሪቨር ፕሌት ቋሚ 11 ውስጥ መካተት ችሏል። ፈርናንዴዝ ለልጅነት ክለቡ የመጀመሪያ ጎሎን በነሐሴ 2021 ቬሌስ ሳርፊልድን ላይ እንዳስቆጠረ ይታወሳል። በዚህም እንግዲህ ጨዋታ ላይ ለጎል የሚሆን ኳስም አመቻችቶ ማቀበል ችሎ ነበር። ሪቨር ፕሌት 3 ጨዋታዎችን እየቀረው የሊጉን ክብር ማንሳቱን ማረጋገጥ ችሏል። ፈርናንዴዝ በአጠቃላይ በ15 ጨዋታዎች ላይ ተሰልፎ መጫወት ችሎ ነበር። በዚያ የካላንደር ዓመትም ሶስተኛውን ሜዳሊያ ማግኘት ችሏል። 2021 ላይ ፈርናንዴዝ የደቡብ አሜሪካ እግር ኳስን ሰብሮ የወጣበት ነው። 2022 ደግሞ ራሱን ለዓለም እግር ኳስ ማሳየት ቻለም። በዓመቱ የመጀመሪያ አጋማሽ ራሱን ወደ ላቀ ደረጃ አሳደገም። ፈርናንዴዝ 10 ጎሎችን አስቆጥሮ 6 ለጎል የሆኑ ኳሶችን አመቻችቶ ማቀበል ችሏል። በሊጉና በጥሎ ማለፍ ጨዋታ 26 ጊዜ ተሰልፎ ማለት ነው የሳጥን ሳጥን ስፍራ ተጫዋች መሆኑን ማሳየትም ችሏል። ኋላ ላይ በአውሮፓ የቤኔፊካ ንብረት ሆነ። ከዓለም ዋንጫው በፊት በነሐሴ ጥቅምትና ህዳር ወር ላይ የሊጉ ምርጥ ተጫዋች በመባል መመረጥ ችሎ ነበር። ለቤኔፊካ 24 ጨዋታዎችን አደረገ። ቤኔፊካ በቻምፒየንስ ሊጉም በምድቡ ፓሪስ ሳን ዠርሜንና ዩቬንቱስን በመብለጥ መሪ ሆኖ አጠናቋል። በብሔራዊ ቡድን ጥሪ የደረሰውም አልባሴቴዎቹ በመስከረም ወር የወዳጅነት ጨዋታ ከሆንዱራስ እና ጃማይካ ጋር ሲጫወቱ ነው። በዓለም ዋንጫ ጨዋታ ደግሞ ከሜክሲኮ ጋር በነበረው የምድብ ሁለተኛ ጨዋታ ተቀይሮ ገብቶ ሁለተኛውን ጎል በድንቅ ሁኔታ ከመረብ ጋር አገናኝቷል። ከዚያ በኋላ በነበሩ ጨዋታዎች አገሩ ከ36 ዓመታት በኋላ የግዙፉን መድረክ ክብር እንድታሳካ ትልቁን ሚና መወጣት ችሏል። የውድድሩም ተስፈኛው ታዳጊ ተጫዋች ተብሎ የውድድሩ ኮከብ መባሉ የሚታወስ ነው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን
እነዚህ ይመስላሉ። ስላደመጣችሁን ስለተከታተላችሁን ከልብ አመሰግናለን። በነገው ጧት በሚኖረው የስፖርት የመረጃ ሰዓታችን ዳግም ተመልሰን እንገናኛለን። ቪዲዮአችንን ላይክ እያደረጋችሁም ለወዳጅ ዘመድም ሼር እያደረጋችሁ እንድታበረቱን በአክብሮት እንጋብዛለን። ዛሬ የሚደረጉ ጨዋታዎችን ለማስታወስ ያክል ዛሬ በተወዳጁ እንግሊዝ ፕሪሚየር ሊግ ዌስት ሃም ዩናይትድ ከቼልሲ፣ አርሰናል ከብራይንፎርድ፣ ክሪስታል ፓላስ ከብራይተን ኤንድ ሆቭ አልቢየን፣ ፉልሃም ከኖቲንግሃም ፎረስት፣ ሌስተር ሲቲ ከቶትናም፣ ሳውዝሃምተን ከወልቨስ፣ በርንማውስ ከኒውካስል ጋር ጨዋታቸውን ያደርጋሉ። የዌስት ሃም እና ቼልሲ ጨዋታ ቀን 9 ሰዓት ከ30 ላይ የሚደረግ ነው። አርሰናል በሜዳው ኤምሬትስ የሚያደርገው ጨዋታ ምሽት 12 ሰዓት ላይ የሚደረግ ይሆናል። በፍሬንች ሊግ ዋን ሞናኮ ከፓሪስ ሳን ዠርሜን ምሽት 1 ሰዓት፣ ክሌሞንት ከማርሴ ጋርም ዛሬ ጨዋታቸውን ያደርጋሉ። ቀን 11 ሰዓት ከ30 ላይ በጀርመን ቦንደስ ሊጋ ባየር ሚኒክ በሜዳው አሊያንዝ አሬና ቦቻምን ያስተናግዳል። ፍራይበርግ ከስቱትጋርት፣ ሜንስ ከኦግስቡርግ፣ ሆፌኒየም ከባየር ሌቨርኩሰን፣ ቨርደር ብሬመን ደግሞ ከቦሪሲያ ዶርትሙንድ ጋር በተመሳሳይ 11 ሰዓት ከ30 ላይ ጨዋታቸውን ሲያደርጉ ምሽት 2 ሰዓት ከ30 ላይ አርቢ ላይፕዚግ ከኡኒየን በርሊን ጋር ጨዋታቸውን ያደርጋሉ። በጣሊያን ሴሪኤ ኢምፖሊ ከስፔሲያ፣ ሊቼ ከሮማ እና ላትሲዮ ከአታላንታ ጋር ይጫወታሉ። በስፓኒሽ ላሊጋ አልሜሪያ ከቤቲስ፣ ሲቪያ ከማዮርካ እና ቫለንሲያ ከአትሌቲክ ቤልባኦ ጋር ዛሬ የሚደረጉ ጨዋታዎች ናቸው። ስላደመጣችሁኝ ከልብ አመሰገንኩኝ። የእነዚህን ጨዋታ ውጤቶችና ነገ የሚደረጉ ጨዋታ ጥቆማዎችን ጨምረን ሌሎች አዳዲስ ስፖርታዊ መረጃዎችንም በስፋት አካተን በነገው ጨዋታ ፕሮግራማችን ዳግም ተመልሰን እንገናኛለን። ስላደመጣችሁኝ ከልብ አመሰገንኩኝ። ለቻናላችን አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱም። ወዳችኋለሁ። መልካም ቀን እንዲሆንላችሁም በአክብሮት ተመኘው።